መንግስት ትላልቅ ኢንደስትሪ ፓርኮችን ሰርቷል። ላይፍ ስቶክ ፓርክ ለምን አይሰራም? እንኳን ደረከዋል። ቀራ ለምን አይሰራም? ቀራ ፍየል ከዛ ተገስቶ አሁን በቦረና አካባቢም በሶማሌም በአፋርም ሞጆ አካባቢ ነው ዘመናዊ የሆኑ ቀራዎች። ሞጆ አካባቢ ነው ይሄን ያህል ተጉዞ መጥቶ ነው ወደዛ የሚሄደው። አርብቶ አደሩ ጭኖ ወይም ነጋዴው ጭኖ ነው የሚያመጣው። ለምን አፋር ላይ ዘመናዊ ቀራ፣ ሶማሌ ላይ ዘመናዊ ቀራ፣ ቦረና አካባቢ በሁለቱም አቅጣጫ ዘመናዊ ቀራ ተሰርቶ እንዲያውም ቦርደሮች በዛ ነው የሚቀርቡት፣ ኤርፖርቶች ተሰርቶ በዛ ስጋውን ጭኖ ወደ ውጪ ለምን አይሄድም? ለና ኳራንቲን እንኳን የለም ባለው ለሀገሪቱ የተሰሩት ኢኮኖሚ ትልቅ ሀብት ነው። ሌላው ቅድም አብዲ የተቀሰው ሰሞኑን ዘቦረና አካባቢ ነበር እንደ ሰማው ከሆነ ድርቅም አለ፣ ከብቶችም ከሳስተዋል። አንድ ገበያ ከብት የሚገዛ ሰው የለም። ግን ከብት በእጃቸው የለም። በምንድን ነው ከብት የሚገዛ ሰው ስለሌለ በብድር ነው የሚሰጡት። አንዱ ይመጣል እዛ አካባቢውን የሚያቆን ሰው ይዛል እንደ ወኪል። አንድ ሰው ብቻ ነው 3500 ጥጃ ወስዶባቸው ከስድስት ወር በላይ ሆኗል ገንዘብ አልተመለሰላቸው። ሌሎች እንደዛው 2 ሚሊዮን አለኝ 3 ሚሊዮን እከለጋ አለኝ እንደዚህ አለኝ እባክህን ካወቅ ጠይቅልን ብሉ ሰዎች አሉ። ከዚህ በፊት እንደዛው ነበር። እንደዛው ነው የዘቦረና አካባቢ ኑሮ። እንደዛው ነው ከዚህ በፊት አባዱላ ፕሬዝዳንት በነበረበት ጊዜ ታግሎ ምን ብሎ የተወሰነው አስመልሷል አባዱላ። ስለዚህ ይሄ ህብረተሰብ ገበያ ራሱ በፈጠረለት። አሁን እኛ ለዚህ ብለን ከጅቡቲ ጋር በዚህ ቅድም ባልኩ በፍንፍኔ ቻምበር አማካኝነት ከጅቡቲ ቻምበር ጋር ተገናኝተን የአርብቶ አደር ልጆችን የአርብቶ አደር ልጆች የሆኑትን የትም ይሁን ሶማሌ ክልልም ይሁኑ አፋርም ይሁኑ ኦሮሚያም ይሁኑ አደራጅተን በዚህ በእንስሳት ንግድ ላይ ለመሰማራት አንድ ኢስት አፍሪካን ሼር ካምፓኒ የሚል ካምፓኒ አቋቁመናል። ሆኖም ግን ይሄ እነዚህ ልጆች የተሰበሰቡት ገንዘብ የላቸው፣ ከብት አላቸው። ከቤተሰብ ጋር ሊያመጡ ይችላሉ፣ ይታመናሉ፣ ሊሰጣቸው ይችላል። ግን ለመስራት ገንዘብ ያስፈልጋል፣ ለመላክም ለመስራትም ገንዘብ ያስፈልጋል። ገንዘብ የለንም። የኦሮሚያ ክልላዊ መንግስት ለምክር ቤት አቅርቦ 6 ቢሊዮን ብር ወስኗል ለዚህ ለእንስሳት ንግድ ይሰጣሉ ብሎ በጨፌ ኦሮሚያ ተወስኖ አሁን ይሄ መንግስት እስከመሰረት እየተጠበቀ ነው። USAID ለዚህ ለእንስሳት ንግድ የሚረዳው ገንዘብ አለ። ፌደራል ግብርና የሚረዳው አለ። ይሄን ነገር ሆኖም ግን በቢሮ ውስጥ ማነቆዎች አሉ። ማነቆዎች ለምሳሌ ፌደራል ግብርና ነው ንግድ ሚኒስተር ውስጥ ምንድነው ያሉት ሰሞኑን ሰብስቦ እንዲያውም ይሄን ንግድ ለውጭ ሀገር ሰዎች እንሰጣለን። ለምን ለውጭ ሀገር ሰዎች ትሰጣላችሁ? እነዚህ አርብቶ አደር ልጆች ናቸው። ቢሰሩስ ሰባት ገንዘብ ያላችሁ እናንተ ዶላር ልታስገቡ አትችሉም። ገንዘብ ባንክ አለ፣ ሀብት አለ። ቅድም ያነሳነው ነው እንስሳ አለን፣ ሀብት አለን፣ ኢትዮጵያዊ ነን። እነዚህ ባንኮች ሁሉ የተደረደሩ የኢትዮጵያ ባንክ ናቸው። ንግድ ባንክ የኢትዮጵያ ነው። እስቶ የግሉን ተዋቸው፣ እነዛም የኢትዮጵያ ናቸው። ተዋቸው የግሉን ማነው፣ ልማት ባንክ የኢትዮጵያ ነው። ይሄ ንግድ ባንክ የኢትዮጵያ ነው። ለምን አይሰጥንም? እንስሳት አለን ተሰጥቶን ነግደን እነዚህ አርብቶ አደር ልጆች ነግደው ለምን ገንዘቡን አይመልሱም? ዶላር አላስገባችሁም? የሚፈልገውን አይደል ዶላር አላስገባችሁም? ሌላው ደግሞ ትልቅ በእንስሳት ላይ እየተሰራ ያለ ተንኮል አለ። ተንኮሉ 13 ቀራዎች አሉ እዚህ ከተማ ውስጥ እዚህ ሞጆ አካባቢ። 13ቱም ቀራ አብዛኛው በተወሰነ ብሔር ነው የተያዙት እና ዘመናዊ ቀራ የሚባሉት እነሱ ናቸው። አንተ ዛሬ ከሳውድ አረቢያ ወይም ከየመን ይሁን ከዱባይ ይሁን የስጋ ኦርደር ብታገኝ ኦርደር አገኝተ ፍቃድ ኖሮ የመላክ ፍቃድ ኖሮ ኦርደር ብታገኝ ይሄን ያህል ቶን ስጋ ላክልኝ ብለህ ብትፈራረም የምታርድበት ቦታ የለም። ልታርድ ስትመጣ እኛ ብቻ ነን የመላክ መብት የተሰጠ ከግብርና ሚኒስተር የተጻፈልን የዛሬ 4-5 ዓመት የተሰጠ መብት እኛ ብቻ ነን። አንተ መላክ አትችልም። ከፈለክ ደላላ ሁንና ውልህን ወደኛ አዞር ይሉሃል። በሞኖፖሊ ነው ያዙ። እነዚህ ይሄ ውሸት ምናምን አለ። በትግራይ ተወላጆች ነው የተያዘው። ይሄን ነው የሚያደርጉ። እኛ አቅም ካለን ወይ ቀራ መክፈት ነው። ይህንን አስመልክተን ለግብርና ሚኒስተር እንደ ፍንፍኔ ቻምበር
ደብዳቤ ጽፈናል። ሁለተኛ ደግሞ ጠቅላይ ሚኒስተር ቢሮ በየጊዜው አንድ የሆነ ፕሮግራም አለ እዛ ላይ አንስቼ ተናግሬያለሁ። ስለዚህ ይሄ ሁሉ የአርብቶ አደር ልጆች እኮ በነገራችን ላይ በንግድ በጣም ጎበዞች ናቸው። እውነቴን ነው የምልህ። አፋርም ይሁን ሶማሌም ይሁን ኦሮሚያ አንተም ለጠይቀህ ነበረው እሱ ነው። የአርብቶ አደር ልጆች እና የአርብቶ አደር አካባቢ ሰዎች ይሄ ፎርስድ አግሬሪያን ላይቭሊሁድ ወይንም ይሄ ተገደው ወደ ገበሬነት ከመቀየር ይልቅ እንደው ኮንሰንት ቢኖር ራሱ ፍላጎት ቢኖር ራሱ እርሻ ማረስ ነው ንግድ ነው የሚቀርባቸው ብዬ ለለህ ነበር። ያ በጣም ንግድ ነው የሚቀርባቸው። አንደኛ እያንዳንዱ ያሉት ቦርደር ላይ ናቸው። ቦርደር ያለ ሰው ደግሞ ከዚህ የሚወሰደው ነገር ያቃል ከዛ ይሞት። ሌላው ከዚህ በፊት ተመክሮ ነበር በደርግ ጊዜ እዛ አካባቢ ያሉት በተለይ ቦረና አካባቢ ያሉት አስተዳዳሪዎች መባጽዮን አሊና ጎዳናቱን የሚባሉ አሉ። እዛ አካባቢ ያሉት ልጆች ትንሽ ንግድ የሚነግዱትን ሰብስቦ ምን አደረጓቸው? የኢምፖርት ኤክስፖርት ፈቃድ አወጡላቸው። ኤክስፖርት ኤክስፖርቱ ምን ያደርጋሉ? ከዚህ በቆሎ ወይም ቢንስ ቡሎቄ ጭኖ ይሄዳሉ። ጭኖ ሄዶ ግብራቸውን ገብሮ ምን ብሎ ይልካሉ። ከዛ ደግሞ እንዳሁኑ ማአት የኦሞ ፋብሪካ አልነበረም እዚህ ሀገር። ኦሞ ሳቡና የተለያየውን ነገር ጭኖ ያመጣሉ። እነዛ ልጆች ወዲያው ተለውጦ አዲስ አበባ ቤት ሰርቶ ቢያንስ አዲስ አበባን አይቶ ህይወታቸው ሁሉ ተለወጠ። ቅርብ ጊዜም የተሞከረ ሙከራ አለ። ይሄ ባርተሪንግ እቃ በእቃ ለውጥ፣ እቃ ትንሽ እቃ ይዘት ሄዳለ ከዛ እቃ በእቃ ለውጥ። ይሄ ሰው ድንበር ላይ ነው የምኖረው። ስኳር እኮ የሚገርመኝ ነገር ይሄን ያህል ፋብሪካ እያለ ስኳር እኮ ከኬንያ ነው የምንገዛው፣ ከኬንያ ነው የምንጠቀመው እዛ ድንበር ላይ ያሉ ሰዎች። ስለዚህ ስኳር ከዚህ አንድ ሁለት ሶስት ፍየል ይዞ ሄዶ ከዛ ስኳር የሚገዙበት እንደዚህ አይነት ነገር። ዋጋውም የተለያየ ስለሆነ አንድ ፍየል እዚህ 500 1500 እስከ 2000 የምትሸጥ ከሆነ አዎ ሞየሌ ወንዟ ነች እንግዲህ ያለችው አይታታል። አዎ ሻገር ብለህ 500 እስከ 400 ዶላር ልትሸጥ ትችላለህ ይላል ትሸጣለህ። ስለዚህ ይሄ ነገር መንግስት አስቦበት ይሄንን ሌላ ይቀር ያለንን ሀብት ገበያ ተፈጥሮልን እንድንሸጥ እንዲያደርግልን ያለን ሀብት። አሁን አርብቶ አደር አካባቢ ስታይ ፍየልና ከብት ብቻ ይመስላል። መሬቱ ሁሉ ሀብት ነው። ኤመራልድ አለ፣ ወርቅ አለ፣ ሩቢ አለ፣ ብሉሳፋየር ጨው አለ። እና እነዚህ አሁን የምጠራልህ እነ ኤመራልድ እነ ሳፋየር የሚልህ ከወርቅ ጋር እኩያ አይደሉም። በካራት የሚሸጡ ናቸው። በጣም ኤክስፔንሲቭ ናቸው። በጣም ይሄንን ነገር የአርብቶ አደር ልጅ ተደራጅቶ እዛ አካባቢ በአግባቡ አምርቶ ለመንግስት አቅርቦ ቢሸጥ ትልቅ ነገር ነው። አሁን ለምሳሌ ያኔ ይቁም አይቁም አሁን አላውቅም። ያኔ ሽግግር ጊዜ ሻክሶ አካባቢ ወርቅ እንዳለ ወደ ኬንያ ነበር የሚወጣው። ከዛ ይሄ ወርቅ ወደ ኬንያ ይወጣል እንዴት ይደረጋል ተባለ። ሰራዊት ተመደበ። ወርቅ ይዞ የሚሄድ ትንሽ ጨርቅን ቋጥሮ የሚመርሰው በጥይት ተመታ። አልተቻለም። ከዛ በኋላ ምን ተደረገ? ይሄንን ተው ብሎ ኦሮሚያ ክልላዊ መንግስት እስቲ ተውል ለኛ ብሎ ከብሔራዊ ባንክ ጋር የኦሮሚያ ፋይናንስ ቢሮ ተነጋግሮ ለምን ኬንያ የሚገዛው ገበያ አጠኑ በግራም ይሄን ያህል ተባለ። ከዛ ግራም ተጨመረላቸው ወርቁ ተቀላለ ወደዚህ ዞረ። የኛ ከብትና ፍየል ለምን እንደዛ አይደረግልንም? ለምን ተጨምሮበት ገንዘብ ለምን ወደዛ ይዞርም? በጥይት ከሚያሳድዱን አምስት ከፍየል ይዘህ ሄድክ ብሎ ሞሄረ ከላ ማለፍ አትችልም። አዎ የትም ቦታ ማለፍ አትችልም። ለምን ይሄ ይደረጋል? ዋጋውን ጨመር አድርጎ መስጠት። እነዚህ ቀራዎች በዶላር ነው የሚሸጡት። ትርፋቸውን ያውቃሉ። እጥፍ ነው። ግን እዚህ መተ በኪሎ 80 ብር 90 ብር ነው የሚገዙ አንድ ኪሎ ፍየል። ስለዚህ ምንም ሊያዋጣቸው አይችልም። 25 ኪሎ ነው ብዙውን ጊዜ ወደ ውጪ ለስጋ ኤክስፖርት የሚደረግ። 80 ብር 25 ብትመታ ምን ያህል እንደመጣ ታያለህ። እንደዚህ ነው፣ እንደዚህ አይነት ቀልድ ነው። ስለዚህ ዋናው ነገር መንግስት ትኩረት ማድረግ አለበት። ይሄንን ማድረግ ያለበት ደግሞ ለራሱ ኢኮኖሚም ለራሱ ጸጥታም ስል ነው። እንደምታወቀው ለቅንጦት ካልሆነ ከፈረንጅ አገር ወይም ከኢሮፕ ወተት እርዳታ ጠይቀን አናውቅም። ለቅንጦት የሚገባና ለልጆቻቸው ብሎ ሀብታሞች የሚያጠጡ እንጂ ሁልጊዜ የምንጠይቀው ስንዴ ነው ሀገራችን።
ይሄንን ወተት ቅቤ ይዞ ያለው ቅቤ ሲባል እኮ ወላይታ አይደለም ነው የምንገዛው ቅቤ ወላይታ ወይ ቦረና ፍየል ሲባል አፋር ቦረና እንደዛ ተብሎ ነው ሶማሌ ተብሎ ነው የምንገዛው እንጂ ይማኑ ከአውሮፓ እንገዛለን ቅቤ ከእንደዚህ እንገዛለን ብለን አናውቅም ለምግብ ለመመገብ የኢትዮጵያ ህዝብ ተክላላ ስለዚህ ይሄ ህብረተሰብ ሰውን ችሎ እየኖረ ያለ ህዝብ ነው በምግብ ራስን መቻል ላይ ስለዚህ መንግስት ይሄንን ማሰብ አለበት ይሄንን ሊያደርግ ይገባል ለሀብታችን ገበያ መፈለግ አለበት ገበያን ፈልጎ ተመጣጣኝ የሆነ ገበያ እኔ ሁለት ፖይንቶች ላይ ልናገር አንደኛው ንግድ ሚኒስተር ንግድ ሚኒስተር እስቲ ፖሊሲው በደንብ ይታይ ፈተሽና ሰው በነጻነት ያመረተውን ነገር ጥሩ ዋጋ የሚያወጣለት ቦታ ወስዶ መሸጥ ይችላል ወይ? ይሄ ከሬቨኒው አውቶሪቲም ጋር ከከስተምስ አውቶሪቲም ጋር ይታይ። የኔ ፍየል ሞያሌ ኬንያ ላይ ጥሩ ብር የምታወጣልኝ ከሆነ እኔ ለምን ይገደዳለሁ ሞያሌ ኢትዮጵያ ላይ ለመሸጥ? መሳሪያ አይደለም ድራግ አይደለም እኔ ራሴ ያመረጥኳት ፍየል ነች። ስለዚህ ንግድ ሚኒስቴርም ሆነ ሬቨኒው አውቶሪቲም ወደ ፖሊሲያቸው ወደ ኋላ ተመልሰን ማየት አለብን። ይሄ ካልተፈተሸ ሀብታችን ወጣ ምናም ወታደር ቆመ ለቆመው አልቻለም። በአውሮፕላንም ጭምር ሁሉ ጊዜ ታግዘው እንትን ተብሏል አልተቻለም። ገበያ የሚፈሰው ጥሩ ዋጋ ወዳለበት አካባቢ ስለሆነ ንግድ ሚኒስተር ይሄንን ፈትሾ እንዴት ነው አርብቶ አደሩ መንግስት ምን ትለማለ? ለምሳሌ ሶማሊላንዶች የሚያርጉት ነገር እንግዲህ አንሲሳው ይሄድና በወጫሌ ይገባል ተደብቆም በምንም ዘኛው ማዶ ሲሆን ሲገባ የሶማሊላንድ መንግስት ዘጋ ነው ያለው ወደ ውጭ የሚልኩት ሰዎች ደግሞ የሚገዙ ሰዎች ዘጋ ነው ያሉት የሶማሊላንድ መንግስት ከያንዳንዱ አፍየል ውስን የተወሰነ ዋጋ አለ $1 ነው የምትከፍለው ይባላል ለፍየል ለግመል ምናልባት 5 ለከብት 3 እንደዛ ይባልና ቀጥታ እዛ የመጣውን ምልክት ምናምን ይደረግበትና 1000 ከሆነ 1000 በዛ ያህል ተመቶ ዶላሩ ቀጥታ ለገቢ ይሆንለታል ለመንግስት ለሶማሊላንድ መንግስት ማለት ነው። ህጋዊ ሆነ ማለት ነው ኢትዮጵያ ድንበር ሲያልፍ በ20 ሜትር ልዩነት ዶላሩ ተከማችቶ ሜዳ ላይ ቁጭ ብሏል። ይሄኛው ሰውዬ ደግሞ ከብቱን አምርቶ ለፍተውበት ለዛ ሰውዬ ያስረክባል። ያ ሰውዬ በዛ መልኩ አድርጎ ነው ሬቨኒውን እንትምትል። ይሄንን ሰውዬ አረ ባጫካ አትዙር ዋጋውም ጥሩ ነው የሚሆንልህ ለእንትን አንተ ከፍከይት ማምጣ እኔ ወጫሌ ላይ ዶላሩ እዛ ጋ መኖሩ ነው አውቃለሁ 20 ኪሎ 20 ሜትር ላይ ዶላር መቀመጡ ነው አውቃለሁ። አንተ አንድ ከብት ወደዛ ለማሻገር ስትፈልግ ይሄን እኔ ወሰንኩትን በዶላር አምጣልኝ እዛው ቀበልሃለሁ። ስለዚህ ያንዳንዱ ከብት ስትወጣ የምትሆነውን ይታወቃል ሰውየው እዛ ማዶ ሄዶ ይሸጥና ላንተ አምጥቶ ያንን ያህል ከብት ነው ላንተ ዶላሩን ሊያስረክብ ይችላል። መጥቶ እንዲገዙ ማድረግ ይችላል ባይገዙ ለማድረግ ይችላል አንተ ሳትለፋ። አዎ በሚቀኝነት እይታ የተተተበተበ የንግድ ስርዓቱ መቀየር አለበት በተለይ ለአርብቶ አደሩ ኑሮ እንደሆነ። ለምሳሌ ሌላ ነገር ልትቀስላችሁ ከትራንስፖርት ጋር የተያዘ ሞተር ሳይክል በኬንያ አገር 2-3 ግር ያላቸው ሞተሮች የደሃ መገልገያ ተብለው ከስተም የለው ምንም አይነት ቀረጥና ግብር የለው ለደሃ ተብሎ በትንሽ ብር ይገባሉ ኬንያ ላይ አሰምብል ይደረጋሉ እኛ የኬንያ ገበያ ሆነናል ከቻይና የሚመጣው ከዛ ይመጣ ኮንትሮባንድ ነው ባለው መሬቱ ሰፊ ነው ይሄ ሰውዬ ከዛ ያመጣትና ኬንያ ታርጋ ያሉት አዋሳ አካባቢ ታገኛቸዋለ ባሌ ሮቤ ላይ ታገኛቸዋለ ሞተር ሳይክሎች እስቲ የንግድ ሚኒስቴርና ከስተምስ አውቶሪቲ ባለው የወታደር አቅሙ ባለው ያወጣው ህግ ይሄን መከላከል ይችላል? ሁለተኛ ይሄ አርብቶ አደር የሚባለው ሰው ለማምረት ትልቁ የሚሰራው ስራ ምን እንደሆነ ታውቃላችሁ? ጊዜውን የሚያጠፋበት ጉዞ ነው የግር ጉዞ ነው ውሃ ፍለጋ የግር ጉዞ ነው ወደ ግጦሽ ለመውሰድ የግር ጉዞ ነው ምንድነው ወደ ገበያ ለመሄድ
ጤና ፍለጋ ወደ ጤና ጣቢያ ለመሄድ የእግር ጉዞ ነው። በእግሩ ነው የሚሄደው። በግማሽ ሰዓት ውስጥ ደርሶ ተመልሶ መጥቶ ሌላ ነገር የሚሰራው ነገር ቀኑን በሙሉ ሲጓዝ የሱ ኢነርጂ ያልቃል፣ ሀብቱ ያልቃል፣ ሰዓቱና የሚያመርትበትም ሰዓት ያልቃል። ይሄ ለደሃ የተሰራች ሞተር ሳይክል መከልከልም ያቃተን አገር ውስጥ አንድ መገጣጠሚያ አምጥተን ሰፋ ያለ አርብቶ አደር አካባቢ ወይ ቦረና ወይ ሶማሌ ወይ አፋር አካባቢ ከዛ በኋላ እንደዚህ በስፋት አካባቢው ጋር እንድደርስ። ይሄንን የሚለው ለምንድን ነው? ለገበሬው ይታሰባል። ስንዴ የሚያጭድ ኮምባይነር ለጤፉ እንደዚህ የሚያረግ ከዛ በኋላ ፈርቲላይዘሩ ይሄ ነገር ሁሉ ትራክተሩ ይመጣል፣ መኪና ይመጣልፋል እንዲከለከል። እስቲ አፈርማቲቭ አክሽን ይደረግና ይሄ በእግሩ ዘላለም ከብቱ ጋር በእግሩ እየተጓዘ ጊዜው ምጣፋበት ምርቱም እንዲያድግለት መኪናዎቹ ወይ ፍሪ ይሆኑለት ወይ ሞተር ሳይክሎቹ ፍሪ ይሆኑለት። ፍሪ ካላረጋችሁ ደግሞ ይሄው በተያበት በመናየው መልኩ ወደ ሀገር ውስጥ እየገቡ ሱቡ እየተጠቀመ ነው ያለው። ይሄንን ለምን ብላይንድ እንሆናለን? ለምን ራሳችንን እናታለላለን? ኮንትሮባንድ ነው፣ ህገወጥ ነው፣ ምናምን ነው ብለን ዛያቀኑን በሙሉ ከምን ለፈልፍ። እስቲ ጥናት እናደርግና የሞተር ሳይክል ዋጋ ኬንያ ላይ ለምን እንደዛ ርካሽ ሆነ፣ እዚህኛ ጋር ለምን ጉድ ሆነ ተብሎ ይታይና አንድ ሆነ መፍትሄ ፈለግለት። አርብቶ አደሩን አሳድጋለሁ፣ ምርቱን እንዲያሳድግ አረጋለሁ ምናምን እየተባለ ይሄ ላይ አንድ አይነት ነገር እርምጃ ሳትወስድ እንዴት ነው የምታሳድገው? የገበሬው እኮ ይታወቃል። ችግር ያለበት አይመስልህም? ላይክ ፕራዮሪታይዝ ማድረግ ጉዳዮችን። ለምሳሌ እዚህ አካባቢ ላይ ቀደም ኤልያስን በደንብ አንስቶታል። ምንድን ነው ቅድሚያ ሊሰጠው የሚገባው? ለምሳሌ የኔ አካባቢ መታሃራ ፋብሪካ ሲቋቋም በ1958 ሰው ሱካር የሚባለው ነገር ምን እንደሆነ አያውቀውም ነበር። እዛ ነው ሰው እንግዲህ ተፈናቅሎ አርብቶ አደሩ ተፈናቅሎ ፋብሪካው ተመሰረተ። ኦልሞስት ወደ 30,000 ሄክታር ነው እንትኑ ያረፈበት። ያ ደግሞ የከረዩ ማህበረሰብ በተለይ አርብቶ አደሩ ማህበረሰብ የድርቅ ጊዜ የሚመጣበት ባንኩ ማለት ነው የወንዝ ዳር ነው፣ የአዋሽ ወንዝ ዳር ነው። መልካው አለ ውሃ መጠጫ አካባቢዎች አሉ፣ ሌሎች እና በኋላ ላይ ምን ይደረግ ነበረ? ሱካር በነፃ ይሰጥ ነበር አሉ። እንድንለምድ በከረሜላ መልክ ተሰርቶም በምናምን በምናምን እስቲ ቀመሰው እየተባለ ለይሄ ለዚህ ለአርብቶ አደር ይሰጥ ነበር። ኢቭን ቅርብ ጊዜ እኔ አሁን እስከማውቀው ድረስ እኔ የኛ ቤተሰብ እዛ የፋብሪካ ሰራተኛ ነው። በሳምንት 20 ኪሎ 35 ኪሎ 40 እስከ 50 ኪሎ እንደ የስልጣናቸው ለሰዎች በነፃ ይሰጥ ነበር። አሁን ያ ነገር የለም። ለምደሃላ ዲፔንደንት ሆኗል፣ በዛ ነገር ላይ ጥገኛ ሆኗል። ሱካር 1 ኪሎ አሁን 50 60 ብር ገብቷል። ለዚህ ህዝብ የሚያስፈልገው እንደው በትክክል የሚያስፈልገው የሱካር አቅርቦት ነው ወይስ የዳቦ አቅርቦት ነው? ለዚህ ህዝብ የሚያስፈልገው የሱካር ፋብሪካ ነው ወይስ እንደተባለው አሁን ዱብቲ ተመክሯል የፎደር ፕሮዳክሽን የዚህ ምንድነው የሚባለው የመኑ ምርት 70,000 ሄክታር ይመስለኛል በጣም ውጤታማ። ከዚህ ተርፎ 2006 አካባቢ ሶማሌ ክልል የነበረው ድርቅ ላይ ተልኮ እዛ ሴቭ አድርጓል፣ እዛ ሄዶ ማለት ነው። ስለዚህ ቅድሚያ የምንሰጣቸው ነገሮች ሲሪየስሊ ማየት ያለብን አይመስልም ወይ ለፈልጌ ነው። ከምርትና ምርታማነት ከገበያ ተስስሩም ከመሰረተ ልማት አውታሮች አንጻር አሁን መንገድ፣ ውሃ፣ ጤና፣ ትምህርት እነዚህ ከሌላው እንትኖች በጣም የበለጠ ትኩረት ሊሰጣቸው የሚገቡ አይደሉም ወይ? ከመሬቱም ስፋት አንጻር ከህዝቡም ስፋት አንጻር ከምናስገባውም ገቢ አንጻር የቴሌኮም አገልግሎት ባለፈውም ስታነሳ ነበር እና እነዚህ ነገሮች እንዴት ቢስተካከሉ ነው የሚሻለው? አይ ቲንክ የፖሊሲ ችግር ይመስለኛል። እነዚህ ነገሮች ላይ ያለው ፖሊሲ በጀመራ ሲቀረጽ ቀራጹ ማን ነው? ለምን ኢንቴንሽን ነው
ይሄ ፖሊሲ የሚቀርጸው ሰው ትምህርት ተምሮ ፕሮፌሰር ሊሆን ይችላል እናው በቀደም ለጠቅላይ ሚኒስትሩም ሹመቱም ላይ ሳይነሳ እንደነበረው ማለት ነው ፕሮፌሰር ሊሆን ይችላል ንግድ ምናምን እንትን ግን ትግበራና ፕራክቲሱ ላይ ያገራችን ተጨባጭ ሁኔታ ከግንዛቤ ውስጥ ከቷል ወይ ይሄ ነው ትልቁ ነገር ያርብቶአደሩ ልጅ እዛ ጋር በሚሆንበት ጊዜ የፖሊሲውን ለማውጣት ምን ያህል ነጻነት አለው የምትል ጥያቄ መኖር አለበት ብዙ ሰዎች አካባቢህ ካሉ እነዛ ብዙ ሰዎች በሚሉት ነገር ነው እንት የምትነዳ አሁን የሚያስፈልገው ትልቁ ነገር ምንድነው የፖሊሲው ጥያቄ በደንብ ታይቶ ወደ መሬት ወርዶ አርብቶአደሩንም አገሪቷንም ሊጠቅም በሚችል መልኩ መቀረጽ ነው ያለበት። ይሄንን ለማድረግ ብዙ ሌላ ነገር ተአምር ነገር አያስፈልግም። እዛ አካባቢ ሄዶ ለምን ይሄ ሰው ይሄንን ስራ እንደሚያርግ፣ ለምን ይሄንን ሞተር ሳይክል ከዛ እንደሚያስገባ፣ ለምን ይሄንን ከብት ጆሮውን ጎትቶ ወደ ኬንያ እንደሚወስድ ወይም ሶማሊላንድ እንደሚወስድ ምክንያቱን በቂ በሆነ መልኩ ካወቅ ያንን የሚመጥን ፖሊሲ ታቀርብለታል። ለገሪቷም ይጠቅማል ለሱም ይጠቅማል። ይሄ አንዱ ትልቁ ነገር ነው። የፕራዮሪቲ ጥያቄ ቀደም እንዳለው ወደ ሲንዴው ልምጣ። እኔ ይቅርታ አድርጉልኝና ያርሶ አደሩ ልጅ የግብርና ሚኒስተር ስለሆነ ወይም የፖሊሲ ቁንጮ እና ፖሊሲውን ፈጥሮ አስቦ ስራ ላይ ማዋል አለብኝ ብሎ አስቦ የሰራት ነገር ለአርብቶአደሩ ልጅ ላትሆን ትችላለች። ለአርብቶአደሩ አካባቢ ምንም ትርጉም ላትሰጥ ትችላለች። ይሄንን በምንልበት ጊዜ ምንድን ነው መሆን ያለበት? መሆን ያለበት ሳቤው ራሱ ፖሊሲው ሲታሰብ ያ ሰውዬ ካደገበት አካባቢ እይታ ነው የሚያስበው። ምንም ለውጥ ልታመጣበት አትችልም። እሱ ሲያመጣው ያንን ሀሳብ ያመጣል። ሀሳቡ ለሱ ትክክል ነው። ኢትዮጵያ በሙሉ ደግሞ በዛች መልኩ ነው የምት ያርድስቲኩ የሚሆነው። ያ ሰውዬ ባለው እውቀት ባደገበት በእንትኑ ብቻ ነው የሚሆነው። ግን አገራችንን አውቀን ሁሉንም ቦታ ብንዞር ይህንን ፖሊሲ በጣም ጥሩ በሆነ መልኩ እንትን መቀየር እንችላለን። ለምሳሌ አንድ ሲምፕል ጥያቄ ማንም ተራ ሰው ቢጠየቅ፣ እሺ ለአርብቶአደሩ ትራክተር አቀረብክ ሀብቱንና ያለውን ንብረቱን እንዲያሳድግ ከፈለክ አርብቶአደሩ ምን አቀረብክለት? አዎ የትራክተሩ ቦታ እሱ የሚያስፈልገው ነገር አለ። ትራንስፖርት ሊሆን ይችላል። በየጫካው ሊሄድ የሚችል ፎርዊል ድራይቭ ሆነ መኪና ሊሆን ይችላል። በግሩፕ ሆኖ ገዝቶ ሊሰራበት የሚችል ሞተር ሳይክል ልትሆን ትችላለች። ያ ሁሉ ማነቆ አለበት። ስለዚህ በምን መልኩ ነው የምጠብቀው እሱ ኑሮውን እንዲያሻሽል? እንደገናም ደግሞ ለአገር ተርፎ ለአገር ምርት ሰፋ ያለ ምርት ሊያቀርብ የሚችልበት ሁኔታ የስንዴው ነገር ላይ ልመለስላችሁ። ስንዴው እኮ በላይ አገር ሳቤ ነው ወደ ቆላ የሚሄደው እንጂ የቆላ ፕራዮሪቲ ለእንስሳት መኖ ነው። ለአገር ጥቅምም ከሆነ ልክ ከስንዴው እኩል ወይም በበለጠ መልኩ ወደ ውጭን ብትልክ ሃርድ ከረንሲ ሊያመጣልህ የሚችለው። ለምን ሁሉ ጊዜ በእነዚህ ሰዎች ሳቤ ብቻ እንሄዳለን? ይሄ ቻሌንጅ መደረግ አለበት። ልክ አሁንም ስንል ቀደማቶ ሊያስቀድም እንዳለው ግመሉንና ጤፉን አንድ ሚኒስተር ውስጥ ይዘህ የእንስሳት ሀብቱን ኢኮኖሚክ ሲግኒፊካንሱን ክደህ በአንድ ሚኒስተር ስር ጨፍልቄ ማስቀመጥና የወጣቶችና የእንትን ሚኒስተር ብለህ እዛ ጋር አስቀምጠህ አንድ የሆነ ኢንስቲትዩሽን አድርገህ ወይም የስፖርት ኮሚሽን ብለህ አንድ ትልቅ ኮሚሽን እዛ ጋር አስቀምጠህ ስትሰጥ ይሄንን የሚያክል ጠቀሜታ ያለው ኢኮኖሚ ጠቀሜታ ያለው ለሀገር ህልውና ትልቅ አስተዋጽኦ ሊያደርግ የሚችል አካባቢ ስራ ላይ ውጤታማ መሆን ያልቻለው የምናስብበት እንደ ማን ነው አንዱ ሰው ሽማግሌ እንዳለ የአርብቶአደሩ ልማት ምን እንደሆነ ታውቃለህ አለ ስናገር ማለት ነው። አንደኛ ወጆሮ ምን ሰማው ነው አለ። ፍየል ማን ነው ጥጃዋት ሞታለች ስትሞት ሸማግሎቹ በድርቅ ነው የሞተቻ በቃ ምንም አይጠቅም ቆዳውን ብቻ እስቲ አውጣና ቆዳውን ቁርበቷን ልንጠቀም። ግን እዚህ ጆሮ ላይ ሲደርሱ ትንሽ ስብ ነገር ጮማ ነገር ያያሉ። ይገረሙና ወጣቶቹ ለሸማግሎቹ ይናገራሉ። ይሄን አይተናል ስሉ ሸማግሎቹ አው ምን ይገር ማልታዳ ጥጃው እኮ ጥሩ ምትበላ ነገር ነው ያጣችው እንጂ በህይወቷ
ጥሩ ነገር ሲሰማ ነበር። አርብቶ አደሩም ስለ ልማቱ ጥሩ ነገር ይሰማል፣ ግን ጥሩ በእጁ ላይ ያለ የለም። አሁን የስንዴውም ነገር ምንድን ነው መሰላችሁ? ስንዴውን ወደዛ ከምንወስደው ሊሰራ ይችላል፣ ጥሩ ነው፣ ይሞከር። ተሞክሮ ውጤታማ መሆኑን መጀመሪያ እንትን እናድርግ። ብዙ ኢንቨስትመንት ውስጥ ከመግባታችን በፊት ይሞከር መጀመሪያ። ግን ከዛ በፊት ፕራዮሪቲ ዋል ፕራዮሪቲው መኖ ማምረት ነው። ለዛ አካባቢ ወደ ውጭ መላክ እንችላለን። ከእንስሳት ሀብቱ ጋር አልምተን ወደ በርበራ ትወስዳለህ፣ ወደ ጅቡቲ ትወስዳለህ። አሁን የሚመጣው መኖ እኮ ከሱዳን የመጣው መኖ በዛ ዞሮ በሳዑዲ አረቢያ በኩል እዛ ላይ ጅቡቲ ላይ ይቀርብልህና በሱ ነው ያንተ እንስሳት እስከዛ ድረስ የሚሄደው። ስለዚህ የፖሊሲ ማነቆ የሆኑትን ነገሮችን ማስተካከሉ ነው የሚያስፈልገው።